الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. دعانا شرع الكريم إلى الأمر بالمعروف والنهي عن المنكر، فإني إن شاء الله أضع بين يدي السامع هذه الرسالة لإيضاح حال أبي حيدر لمن لا يعلم حاله، وتفنيد بعض مقالاته الكثيرة التي شذ فيها عن اعتقاد المسلمين سلفهم وخلفهم وإجماعهم، ولتكون امتدادا لما قيل في حاله عملا بقول الله عز وجل: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر، سائلين الله عز وجل التوفيق وحسن النية، والله من وراء القصد. أما بعد، إن شاء الله يا الله فقد هنا أبو حيدر تبلو لم يتروا كذب في أستاذ يونس يتلع يردوك لتنقراتك على توك يتلع يردوك لك أو لتنبرا إن شاء الله أني بزو الناس يجمرتن إن شاء الله ضرب ويمدمو من قداتشونم فقد تلبت له مالتن لسو يتسطون ملس إن شاء الله أنم يتوسن لمسة موكرا له. بأند درس لي كسطو تمهرتو توس بتلاي بتاكتا تاي مالتنو أستاذ يونس جمرو يتنبرونو إن شاء الله يعنون بزاو نققرو لي وين بزاو بسطو درس لي يتوسن يقرأ نبرا إن شاء الله يعني لما تكسي موكرا له. عندنا من بمالت كنا قربت الله سلا شيخ جماعة سلا أهل السنة سلا شيخ عبد الله بتشاسهن سلا أهل السنة بمنا قرب بسات سلا تككلن صوفية أهل الباطل سلا التواقو سوتش باتك علينا يتناقروا مالتي الجلل. من ابن تيمية الله سبحانه وتعالى عرش لنا ويم هكذا نقول البلو تقصو نمبر كتناقراتو نقراتوش مكاكا لما سالي طريق قولان سنناي يا سيدنا علي رضي الله عنه نقري تقصر: إن الله تعالى خلق العرش إظهارا لقدرته ولم يتخذه مكانا لذاته ميلون يتقصرنا ولم يتخذه مكانا لذاته للون يعني الله سبحانه وتعالى عرش يفتروا لكمت بتندال هنا يتقسنا من إلى عرش لا يتكمت ويندم أرفع ليالا من يلم إلى كمسلموش مكاكل كلاينو كعرش بلاي كلاينا يقلو إلى كلاي هنو عرش نمتقوط أطروتار إلى عند الزوت النشدمو كهيدا بوهالا إتو سنكتنا أقرب بوهالا من إلى الله عرش لا يتكمت وليالا من ملم يالك مسلموش مكاكل كمسلموش مكاكل من ملم يكت بكتاب بچاچا ولا ملم النسون باند بتاچو مالتنا قروم مالتنو يكت أفو باچو بيهون انجي يعني الله عرش لا يتكمت والبلو سايلو تكمت والبلو يواشو باچو بيهون انجي لا اني على عشان كذا من لس أدرقو من إلال شيخ الإسلام ابن تيميام ليلام ينجد علماء مالتنا هنا النجار التناجروتن بمالتي النجار نجارجن بقلت ابن تيمية يتناجر بتوني تعلم إن شاء الله كتابون آيات أقسم زنبلو بتشان ديه ديه بلو عليالو بالنسولة يواشالون يالوت كتابون إن شاء الله هني لما تقسم وكرالله لما سالي الزاو بكر لزمن وكنبرو تسوش مكاكل بقلت الزاو ينبرونا اندازي حينت نجر سيناجر يسمون سوش يالو ينسو الله أسكدم. أبو الحسن علي الدمشقي يبالو في صحن الجامع الأموي بين بالكتابات شولي كأباثات شويزون منالو قال: كنا جلوسا في مجلس ابن تيمية بابن تيمية
በእሱ ባሰባሰብበት ወይም ደግሞ እንዲህ ደርስ ነገር ዋዕዝ ነገር እየሰጠ ነበርና እዛ ተሰባስበን ተቀምጠን ነበር አሉ። ሱመ ወተዓረደ ሊአያት ልእስቲዋ እስቲዋ የምትለው የቁርአን አንቀጽ ላይ አራሕማኑ ዓለ ልዓርሽ እስቲዋ ወደምትለው ወደዛ ገባ። ከገባ በኋላ ምን አላሉ? እስተዋ አላሂ ዓለ ዓርሽሂ ከስቲዋኢ ሃዛ ተቀምጦ ነበር እና እሱ ወንበር ላይ ማለት ነው ተቀምጦ ነበር። ከዛ ምን አላሉ? የአላህ ስብሓነ ወተዓላ እኮ እስቲዋው ልክ እኔ አሁን እንደተቀመጥኩት ነው በማለት የገለጸበት ሁኔታ አለ አሉ። ፈኢዘን ማንነቱን ኪታቡን እና እዛው በክፍለ ዘመኑ ትምህርት እሰጣለሁ ብሎ በሚሰጥበት ሰዓት የተቀመጡና ይሄንን በጆሯቸው የሰሙት በኪታባቸው ላይ ያስተላለፉት የሆነ ንግግር ነው ማለት ነው። ከኛ የበለጠ በክፍለ ዘመኑ ያሉት ስለሱ በደንብ ያውቃሉ። ከዛም አስከትለው ምን አሉ? ሰዎች እኮ ተነስተው አንድ በአንድ ከተቀመጡበት ከወንበሩ ተነስተው እሱን ይመቱት ጀመራሉ። በጫማቸው እንኳን ሳይቀር ይመቱት ጀመር። የት እስከሚወስዱት? አንዳንድ ሑካሞች ዘንድ እስከሚወስዱት ድረስ አሉ። ስመ ዑለማዎች ተሰብስበው ፈሸረዐ ዩናዚሩሁም ምን ሙናዘራ ወይም ደግሞ እንደ ክርክር ነገር ማድረግን ጀመሩ። እሱና ዑለሞች ማለት ነው። ፈቃሉ ብለዋሉት ዑለማዎቹ መደሊሉ ዐላ ማ ሰደረ ሚንከ ያን ይህን ንግግር የተናገርክበት የአላሁ ስብሓነሁ ወተዓላ እስቲዋው ልክ እኔ አሁን እንደተቀመጥኩት ነው ብለህ ዓርሽ ላይ አቀማመጡን በሚጠቅስበት ሰዓት ማለት ነው። ዓርሽ ላይ ተቀምጧል። የአላህ እኮ ዓርሽ ላይ መቀመጡ ልክ እኔ አሁን እንደተቀመጥኩ ነው ነበር ያለው። እንዴት ምንድን ነው ማስረጃ ብሎ ሲሉት ምን አሉ? ፈቃለ ቀውሉ ላሂ ተዓላ አራሕማኑ ዓለ ልዓርሽ ይስተዋሉ። ይህንን በሚልበት ሰዓት ምን አሉ? አቡልሐሰን ዓልይ ዲመሽቀይ ፈضሒኩ ሚንሁ አሉ። ሰዎች በሱ ላይ ሳቁበት አሉ። ወዓረፉ አነሁ ጃሂሉን ጃሂል መሆኑንም እንደዛው ዑለማዎቹ አወቁ፣ ለሰዎችም አሳወቁ አሉ። ከዛም ወደ ሌላ ጥያቄ ደግሞ ተሸጋገሩበት። ስለ ጉዳዩ ስለ ሁኔታው የበለጠ ጠለቅ ብለን እንወቅ በማለት ስመ ምን አሉት? ፈአይነማ ትወሉ ፈሰመ ወጅሁ ላህ በሱረቱ ልበቀራ ላይ አንቀጽ 115 ላይ የተጠቀሰውን ጠየቁት። ሲጠይቁት አሁንም የጃሂሎችን መልስ ነበር፣ በጅህልና ነበር መልስ የመለሰላቸው። ስመ ይሄ ሰውዬ እዚህ ደረጃ ላይ ሊያደርሰው የቻለው ኢብን ተይሚያ እዚህ ደረጃ ላይ ሊያደርሰው የቻለው በምንድን ነው? አንደኛ ሰዎች ያሞግሱት ነበረ። ሰዎች ጃሂሎች ማለት ነው፣ በጣም ያሞግሱት ነበር። ያ ሙገሳው ገረሁ ይላሉ ዑለማዎች፣ በክፍለ ዘመኑ ያለው ዑለማዎች ሐታ ካነ አቡሁ ዓሊመን አባቱ ዓሊም ነበሩ። እነሱ ከሞቱ በኋላ ነበር የአባቱን ቦታ የተረከቡት። ተረክቦ አሕመድ ብን ተይሚያ የአባቱን ቦታ ሲያስተምር አንዳንድ ሰዎች እየመጡ አንዳንድ ዑለማዎች ራሱ እየመጡ የእሱን ትምህርት እየተካፈሉ ማሻ አላህ ጥሩ ነው እያሉ መጀመሪያ አካባቢ ላይ ያበረታቱት ነበር። ጥሩ አድርገህ የአባትህን ቦታ ይዘሃል። ፈይዘን ጥሩ ነው ጥሩ ነው እያሉ እንዲህ በሚያበረታቱበት ሰዓት ወዴት የገባበት ሁኔታ አለ ማለት ነው። ወደ ነፍስያው አሸንፈው ወደ ተለያየ አካባቢ ወደ ተለያየ ቢድዓዎች የገባበት ሁኔታ አለ ማለት ነው። እንደዛው ምን ይላል አሁንም ፈታዋ በሚባል ኪታቡ ላይ ማለት ነው። እነዚሁ ሼክ ናቸው የተናገሩት። ምን አሉ? ወለቀድ ረአይቱ ፊ ፈታዊህ ያሉ ማ የተዓለቁ ቢመስአለት ልእስቲዋ አሁንም እኮ ስለ እስቲዋ በሚናገርበት ሰዓት እዛው በፊት በኪታቡ ላይ ያዩትን ጠቀሱ። ምን ኢነላሃ መዐና የሚለውን የቁርአን አንቀጽ በምን አይነት ሁኔታ እንደፈሰረው አላህ ምን ይላል በቁርአን ላይ ሁወ ለዚ ኸለቀ ሰማዋቲ ወልአርድ ፊ ሲተቲ አያሚን ሱመ ስተዋ ዐለ ልዐርሽ የዕለሙ ማ የሊጁ ፊ ልአርድ ወማ የኽሩጁ ሚንሃ ወማ የንዚሉ ሚነ ሰማኢ ወማ ያዕሩጁ ፊሃ ወሁወ ማዓኩም አይነማ ኩንቱም። ይህንንም ወላሁ ቢማ ተዕመሉነ በሲር ይህንንም የቁርአን አንቀጽ በሚፈስርበት ሰዓት ምናለ በግልጽ አላሁ ስብሓነሁ ወተዓላ በዛቱ ከእኛ ጋር ያለው አለ።
በኪታቡ ላይ ምንድን የጠቀሰው? ፈአክበረ አነሁ ፈውቅ ልዓርሽ፣ ከዓርሽ በላይ መሆኑን አላህ ተናገረ። ያዕለሙ ኩለ ሸይን ወሁወ መዕና አይነማ ኩናል፣ ደግሞ ሁሉንም ነገራቶችን አላሁ ስብሓነሁ ወተዓላ ያቀል የቶኖ ወሁወ መዕና፣ ከእኛም ጋር ሆኖ አይነማ ኩና፣ የትም ቦታ ብንሆን ከእኛ ጋር ሆኖ አላሁ ስብሓነሁ ወተዓላ ያቃላሉ። አንደኛ ዓርሽ ላይ ነው አለ፣ ሁለተኛ ከእኛ ጋር ያለው አለ። ፈኢዘን ይሄ ራሱ ምንድነው መገጫጨት ነው የሚሆን። አላሁ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ወሁወ መዓኩም አይነማ ኩንቱም በዒልም ነው። አላሁ ስብሓነሁ ወተዓላ የትም ቦታ ብንሆን ስለኛ አዋቂ መሆኑን አላሁ በግልጽ የጠቀሰበትን እሱ ግን በዛቱ ሐቂቀተን ከኛ ጋር አለ በማለት የጠቀሰበት ሁኔታ አለ። በምን በፈታዋ ኢብን ተይሚያ ኪታብ ላይ ማለት ነው። እኛ በማንም ላይ አንዋሽም፣ አንቀጥፍም። ከኢብን ተይሚያም ጋር ይሁን ከተከታዮችም ጋር ይሁን ዱንያዊ ንክኪ ወይም ደግሞ እንደዚህ አይነት ነገር አላጣለንም። ኢነማ ሸርዑላህ ነው። የአላህ ስብሓነሁ ወተዓላን ሸሪዓ በሚያብላሽበት ሰዓት ላነስኩት ዝም አንልም። ለምን? ሸሪዓችን በጥሩ እንድናዝ ከመጥፎ እንድንከለክል አዞናልና ማለት ነው። ይዘን በሌላም ኪታቦች ብዙ የተናገራቸው አሉ። ኢንሻአላህ ለጊዜ ያክል ግን በእነዚህ ይብቃቃለው። ላኪን የሞተውም እንደሚታወቀው እስር ቤት ነው። ያሰሩት ማናቸው? በክፍለ ዘመን የነበሩ ታላላቅ አሊሞች ናቸው። ለምን ብዙ ፈትዋዎችን በሚሰጥበት ሰዓት ዲን አልኢስላም የመጣበትን እየተቃረነ ስለነበረ እስልምና ሃይማኖት የመጣበትን በሚቃረንበት ሰዓት እያስጠነቀቁ ሲተውት ነበር። ከዛ በኋላ ተመልሻ ያለሁ ይላል። አሁንም ሲይዝ አሁንም ተመልሻ ያለሁ ሲል በተለያየ አይነት ሁኔታ እንደዚሁ ብዙ ጊዜ እንዲህ ባጢሎችን በሚናገርበት ሰዓት ታሰረ። 5 ወር ከግማሽ የታሰረበት ጊዜም ነበረ። እንዲሁ አስጠንቅቀውት ማለት ነው። የሰጠኸው ፍርድ እኮ ሕኩምህ ባጢል ነው በማለት ተናግረው ነበር፣ ኢብን ተይሚያን ማለት ነው። ያን ይሄ ስለ ኢስቲዋ የተናገርከው ሌላም አንዳንድ ነገራት ሲንጠቅሰው እንዲህ የተናገርከው እኮ ይሄ ባጢል ነው፣ ሸሪዓን የሚቃረን ነው፣ ስለዚህ ከዚህ ነገር ተመለስ እየተባለ ብዙ ነገራቶች እየተከሰተበት ተመልሻለሁ ይላል። ከዛ በኋላ ከእስር ሲፈቱት ደግሞ አሁንም ወደዛው ሲመለስ ሲታሰር በዚህ አይነት ሁኔታ እስር ቤት ሆኖ ነው የሞተው። ፈኢዘን ይሄ ብቻ በቂ ነው ኢብን ተይሚያ እንደዚህ አይነት ንግግራቶች መናገር። ናህኑ እኛ ማለት ነው በማንም አልማሽም። ሊማዛ ነክዚቡ ዓለይህ፣ ለምንድን ነው የምንዋሽበት? ፈኢዘን የሐቂቃ አኼራ አለብን የምንል ከሆነ አኼራ ካስታወስን፣ ቀብር እንዳለን ካስታወስን ሐቂቀተን ዋህማችንን መከተል እንተውና ወደ ሐቂቃው ሐቅን ለመቀበል እንሩጥ፣ ሐቅን ለመቀበል ዝግጁ እንሆን። ላኪን በምናይበት ሰዓት ብዙ ሰዎች እንዲህ ይዋሻሉ። ኢንሻአላህ ወደፊት የምጠቅሳቸውም አሉ። ላኪን ሊማዛ ያኒ በአንድ ሰው ላይ ለምን ይዋሻል? ሐቂቃውን ከየ ነው ሊዛሊከ እኛ በኢብን ተይሚያም ይሁን በማንም ላይ ሐታ አቡ ሐይደር አሁን መልስ እየተመለሰለት ላለው የእኛ የዋሸንበት የለም ያላለውን ነገር ብሏል ብለን የምንጨምረውም የለም። ኢብን ተይሚያንም ይሁን ወሀከዛ ሐቂቀተን ካየን ስለ ኢብን ተይሚያ ከተከታዮቹ ይልቅ እኛ እናውቃለን በደንብ። ለምሳሌ አንዱ ኢብን ተይሚያ እኮ ስለ አራህማን ወዐለ ልዓርሽ እንዲህ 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 ብሏል ብሎ በሚናገርበት ሰዓት ይሄን ንግግር የተናገረው አሕመድ ኢብኑ ተይሚያ ነው ወይስ ዓብዱል ሐሊም ነው ወይስ አቡል ዓባስ ነው ወይስ ኢብን ተይሚያ ራሱ ነው አለ። እንዲህ በሚልበት ሰዓት ያ ተከታዩ ሼኹል ኢስላም ኢብን ተይሚያ እንዲህ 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 ብሏል ብሎ ሲል የነበረው ግራ ገባው። ባክ ምን ግራ ታጋባኛል? ለኢብን ተይሚያ አልኩ አይደለም እንዴ ያለው። ላኪን ኢብን ተይሚያም አህመድ ኢብን ተይሚያም አብዱል ሐሊም ኢብን አብዱ ሰላም ኢብን አቡል ዓባስም አንድ ነው፣ ራሱ ኢብን ተይሚያ ነው። ፈኢዘን ይህንን እንኳን ስሙን እንኳን በትክክል የማያውቁ ናቸው። ሐቂቀተን አላህ አቅል ሰጥቶናል፣ እናስተንትንበት።
አላሁ ስብሓነሁ ወተዓላ ከበሃኢሞች ከእንስሳቶች በዚህ ነገር ለይቶናል እንድናስብበት ማለት ነው እንጂ ዝም ብለን በመጣልን እንድንጓዝ አይደለም። ዲናችን ሸሪዓችን የምንመራበት አለ። ቁርአንና ሐዲስ ያንን ይዘን ነው መከተል ያለብን። ላ ተንዙር ሊመን ቃል ወንዙር ኢላ ማ ቃል፣ የተናገረው ሰውየው ማነው ሳይሆን የተናገራት ንግግሯ ምንድነት፣ ሸሪዓን ትስማማለች ወይስ ትቃረናለች የሚለውን ነው መያዝ ያለብን። ወደ ሌላው ስገባ እንደዛው አሁንም ለምን እጃችንን ወደ ሰማይ እንደምናነሳ የጠቀሰበት ሁኔታም አለ። ኢንሻአላህ ወደዚህ ደግሞ እገባለሁ። ምንድን ነው የሚለው? እጃችንን እኮ ከፍ የምናደርገው ቂብለቱ ዱዓ የዱዓ ቂብላዋ ስለሆነች ነው እንጂ አላህ በላይኛው አቅጣጫ ስላልሆን ነው ይላሉ አለ። ናም ትክክል። ከዛ በኋላ ከማ አነ ልካዕበተ ቂብለተ ሰላት ቂብላ ወይም ደግሞ የሰላታችን ፊታችን አዙረን የምንሰግድበት ወደ ካዕባው እንደሆነው ሁላ ማለት ነው። እንደዛ ቢሆን ኖሮ ብሎ የሚናገራት ንግግር አለች። ምን? እጃችንን ወደ ሰማይ የምናነሳው አላሁ ስብሓነሁ ወተዓላ በላይኛው አቅጣጫ ነው ብሎ ነው እሱ የሚያምን እየተናገረም ያለው። አማ ትክክለኛ አፈሳሰሩ ዑለሞቻችን እንደፈሰሩት ግን እጃችንን ወደ ሰማይ የምናነሳው ለምን እንደሆነ በግልጽ ጠቅሰውታል። ለምሳሌ ሼህ መሐመድ ደስ የሚላሉ የጌታ ረሕመቱ መፍሰሻው ከላይ ነው፣ ለዱዓ እጃችን ማንሳት ለረሕመት እንጂ ነው አሉ። መጀመሪያም ስናገር ሼክ ዓብዱላህን ብቻ ሳይሆን ሙሉ አህለ ሱና ወልጀማዓን መሆኑን ተናግሬ ነበር። አሁን ይሄ ንግግር የሼክ ዓብዱላህ ንግግር አይደለም። ምን አሉ ሼክ መሐመድ ደሴ? የጌታ ረሕመቱ መፍሰሻው ከላይ ነው፣ ለዱዓ እጃችን ማንሳት ለረሕመት እንጂ ነው አሉ። ለምሳሌ ዝናብ የአላህ ረሕመት ነው። ፈኢዘን የረሕመት መውረጃው ሰማይ ስለሆነ ሰማይ ምንም ያልተወነጀለበት ስለሆነ የመጣልን ምንድን ነው? ወደ ላይ እንድናነሳ ነው። እነሱ እንደሚያስቡት አላህ ያለ ቦታ ቢሆን ኖሮ ታዲያ ሶላት አልእስቲስቃ ላይ ሰይዳችን እጃቸውን ወደታች ለምን አደረገ አለ። እንዲያውም እኮ ይሄ መልሱ ለሱ ነው የሚሆነው። እጃችንን ወደ ሰማይ የምናደርገው አላህ ሰማይ ላይ ስላለ ነው ብሏል። ታዲያ እዚህ ጋር በሶላት አልእስቲስቃ ላይ ለዝናብ በምንጠይቅበት ሰዓት ዝናብን ለመለመን በምንሰግድበት ሶላት ላይ እጃቸውን ወደ ታች ያደረጉት ያን የሚበሉበት ወይም ደግሞ የመዳፋቸውን ሆዱን ወደ መሬት ላዩን ደግሞ ዛህሩን ደግሞ ወደ ላይ ነው ያደረጉት። እዚህ ጋር መልሱ ላንተ ነው የሚሆን። ወደ ላይ የምናደርገው አላህ በላይኛው አቅጣጫ ከሆነ ስለሆነ ከሆነ ወደ ታች ሰይዳችን ያደረጉት ምን ሆነ ነው? በዛን ሰዓት አርሽ ሰማይ ላይ ወይም ደግሞ አርሽ ላይ ምናምን አይደለም ማለት ነው። ለምን ተገለበጠ? ፈይደን ይሄ አንተ ነው የሚመታው። አላሁ ስብሓነሁ ወተዓላ ያለ ቦታ ያለ ነው ይሉናል። ናም አላሁ ስብሓነሁ ወተዓላ መውጁድን ቢላ መካን፣ ያለ ቦታ ያለ ጌታ ነው። ለመኖሩ ቦታም ሆነ አቅጣጫ አያስፈልገውም። ፈኢዘን ወደ ላይ የምናነሳው አላህ በላይኛው አቅጣጫ ከሆነ ታዲያ ሰይዳችን ለምን ወደ ታች አደረጉ? በዛም ወደ ላይ በሚያደርጉበትም ሰዓት አላህ ነው የሚለምኑት፣ ወደ ታች በሚያደርጉበትም ሰዓት አላህ ነው የሚለምኑት። ለምን በሶላት አልእስቲስቃ ላይ ወደ ታች አደረጉ? ይሄ አንተን ነው የሚመታ ንግግር ነው። ለዛም ነው አቅል ያለው ሰው ንግግርህ እየተጋጨ መሆኑን በደንብ አድርጎ ይገነዘበዋል ብዬ ያልኩት ማለት ነው። ሌላው ኢንሻአላህ ዛሬ የምጨርሰው በዚህ ይሆናል። በሼክ ላይ የተዋሸባቸውን ነገር የጠቀስከው አለ። ለምሳሌ ኮተቤ ተምሮ የመጡ ሰዎች አኗር መስጊድ ላይ ማለት ነው፣ ምክትሉ ኢማም ቆመው የተናገሩት ምናምን ብለህ የጠቀስክበት አለ። ምን? እኔም እንደናንተ ውዥንብር ውስጥ ነበርኩኝ አህባሽ በሚለውና በእንዲህ ነገር ፈቅደዋል፣ እንዲህ አድርገዋል፣ እንዲህ በሚወራው ማለት ነው። እና ይህንን ላረጋግጥ ብዬ ሄጄ ነበር እና አረጋግጬ እንደሚወራው ከሆነ እኔ እዛው እነሱን ልዋጋ፣ ካልሆነ ግን ምናም ብሎ የጠቀሰበት ሁኔታ አለ አልክ። አንደኛ አላህ ይህንን አነጋገሩን በቀልድ መልክ ነው ያየኸው። አላህ በቁርአን ላይ ምን ይላል? አንድ ፋሲቅ የሆነ ሰው የሆነን ወሬ ይዞላችሁ ከመጣ ምን አድርጉ ይላል? ፈተበየኑ፣ ያንን ነገር እውነት ነው ወይስ ውሸት ነው የሚለውን ቼክ አድርጉ ይላል አላህ።
ዝም ብለን በእርግጠኝነት የምንጓዘውና ዝም ብለን በተራ የምንጓዘው አንድ አይደለም። እርግጠኛ ሆነህ ያንን ነገር በራስህ ቼክ አድርገህ የምትጓዘው ነው በላጩ። አላህ በቁርአን ላይ ያዘዘን ስለሆነ ማለት ነው እንጂ እከሌ እንደዚህ አለ ብለህ የእሱን ንግግር ይዘህ የምትሄድ ከሆነ የምትጓዝ ከሆነ ይሄ አንቱሲቡ ቀውመን ቢጀሃላ ነው። ሰዎችን በጅህልና የተነሳ ምን ልናደርግ እንችላለን? በሌሉበት ነገር ልንፈርጃቸው እንችላለን። ሁለተኛ ሶላት ሁለት ወቅት ነው ብለዋል ብለው ዋሸ አልክ። የተዋሻውን ለማስተባበል እሱ ራሱ መዋሸት አለበት። ከውሸቱ መካከል ሶላት ሁለት ወቅት ነው ብለዋል ብሎ ተወርቷል አልክ። ናም ተወርቶ ነበረ። ሶላት ሁለት ወቅት ነው። ዚና ይህንንም አልተወራም ብለህ ክደሃል። ዚናም ፈቅደዋል ተብሏል ይባላል። በጣም በጣም ብዙ ነገራቶች ነው የተወራባቸው በሼክ ላይ። ሼካችን ሼክ አብዱላህ ኪታባቸው አይ ቲንክ አንተም ጋር ይኖራል። ሐቅን ይዘኸዋል፣ ላኪን እንዴት እንዳልተጠቀምክበት አላሁ አዕለም። ሙክተሰር ከሚባለው ኪታባቸው ራሱ ብንጀምር ኪታብ ጠሃራ የሚባለው ላይ ምን ይላሉ? ፈሚነል ዋጅቢ ኸምስ ሰለዋቲን ፊል የውሚ ወለይላህ ነው የሚለው። በቀን ውስጥ ግዴታ ከሚሆኑት ብለው ከጠቀሱት መካከል አምስት ወቅት ሶላት ነው ያሉት። ባቡ ሪዳህ ብሎ ደግሞ ይጠቀሱታል። እዛ ላይ አንድ ከሶላት ውስጥ ምሳሌ ሱጁድንም ይሁን ሩኩዕ ማድረግንም ይሁን የካደ ሰው ዋጅብ አይደለም ብሎ የካደ ሰው ከእስልምና ይወጣል አሉ። እንደዛም ሶላዋቱል ኸምስን አምስት ወቅት ሶላትን የካደ ሰው ከአምስት ወቅት ሶላት ውስጥ አንዱንም እንኳን ቢሆን የካደ ሰው ከእስልምና ይወጣል ነው ያሉት። ታዲያ ሁለት ወቅት ነው ያሉ ካሉ ከይፈ የኩን? እዛው ከታዳሚው መካከል አንዱ መልስ መልሶልሃል። አዎ ኦሮሚያ ክልል ላይ ሶላት ሁለት ወቅት ነው። በንያችሁ እንጂ በሶላት በመስራታችሁ ሳይሆን በንያችሁ ታገኙበታላችሁ ተብለናል ብለው አስተማሩን አሉ። ይህንን አስተማሩን ብሎ የተናገረው ሰው የራሱ ሸሪዓው ባዘዘው አይነት ሁኔታ አልሰራም። ሸሪዓው ያዘዘን ምንድን ነው? መን ረአ ሚንኩም ሙንከረን ፈልዩገይሩሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ነው። ዝም ይበል አልተባለ። የሚችል ከሆነ ሰውየው መከላከል አለበት። ላኪን ያልተባለውን ነገር አንድም ሰው የለም። ሼክም ይሁን ከሼኮቻችን ተማሪዎችም ይሁን ሼኮቻችን ይሁን በኪታቦቻቸውም ይሁን አነ አተሐዳከ ሁለት ሶላት ነው አለ ብሎ የሚያመጣ ሰው ካለ አንተ አይደል አላሉም ብለሃል። ላኪን የሚል ሰው ካለ አነ አተሐዳሁ። ሁለተኛ ወለዲ መብላት ይበቃል ብለዋል አልክ። እስቲ ኪታቡን ይሁን በሪከርድም ይሁን ልታሰማን ትችላለህ? ኪታቡን ወለድ መብላት ይበቃል ብሎ የተናገሩበትን ወልዕያዝ ቢላሂ ተዓላ። ወለድ ሐራም ነው፣ አይቻልም። ሸሪዓችን ሐራም አድርጎታል። ኢነ አላህ ሐረመ ሪባ ወአሐለ አላሁ አልበይዐ ወሐረመ ሪባ። በይዕን ንግድን አላህ ሐላል አድርጎታል፣ ወለድን ግን አላህ ሐራም ያደረገው። በግልጽ አላህ በቁርአን ላይ ጠቅሶት እያለ እንዴት ነው እነሱ ወለድ መብላት ይበቃል የሚሉት? ኪታባቸውን ክፍተህ እየው። ኪታቡን ሙዓመላት ላይ ከፍተህ እየው። በሙክተሰር ምህም በቀውሉል ጀሊል ዑምዳ ኪታባቸውን በተለያየ ኪታባቸውም ተመልከት። ቡቅየቱ ጣሊብ ተመልከት። ደሊል ቀዊም ተመልከት። ምንድን ነው የሚለው? ሁሉንም ኪታባቸውን ተመልከት፣ ስለ ፊቅህ የጻፉበት። ኪታቡን ሙዓመላት ላይ ከፍተህ እየው። ራሱን የቻለ ወለድ ሐራም መሆኑን የተናገሩበት አለ። ለምሳሌ ብለው የጠቀሱትም አለ። ወለድ ብዙ ሰዎች ዘንድ የሚታወቀው ምሳሌ 100 ብር አበድረህ 200 ብር አድርገህ መልስ፣ ወይም ደግሞ 150 ብር አድርገህ መልስ። ይህንን የመሳሰለ ነገር ይህን እንደዚህ አይነት ነው የሚታወቀው። ወይም ደግሞ ባንክ ብር አስቀምጠህ ወለዱን አንድ ላይ ከነ ወለዱ ማምጣት ነው። ይሄን የሚታወቀው ብዙዎቹ ዘንድ። ነገር ግን ይሄ ብቻ አይደለም ብለው ሌላም ጠቅሰዋል። ሐራም ከሆነው ለምሳሌ አንድ ሰው ለሌላ ሰው 100 ሺህ ብር ቢያበድርና ይሄንን 100 ሺህ ብር እስከምትመልስልኝ ድረስ ለምሳሌ እኔ አንተ ቤት ውስጥ እኖራለሁ አለው። ይሄ ራሱ ወለድ ነው፣ ሐራም ነው። ወይም ደግሞ መኪና ካለው መኪናህን እጠቀምበታለሁ አለው። ሐራም ነው፣ አይቻልም። ኩሉ ቀርድን ጀረት ቢህ መንፈዐ ፈሁወ ሪባን ያሉት። ማንኛውም አይነት ብድር በምታበድርበት ሰዓት ወደ አበዳሪው የሆነችን ጥቅም እንዲመለስ ካደረገ ይሄ ሪባ ነው አሉ። 100 ብር የሚመለስለት
ቤትም መኖር የሚሆን ምንም አይነት ነገር ይሁን ወለድ ነው አሉ። ቤት ውስጥ ከሆነ የኖረባትን ያክል ቤት የኖረባትን ያክል ወር መክፈል ግዴታ አለበት ብለዋል። አንተ ወለድን ይበቃል ብለው ፈቅደዋል አልክ። ሴት ልጅ አለባበሷ ላይ ወንድ ልጅ ማሰገድ ትችላለች ብለዋል ተብሏል። ኩሉ ሀዘ ከዚቡን ወፍትራ፣ ይሄ እንዳለ ውሸት ነው። ናም ሼክ አንድ ሴት ሱሪ ለብሳ ወይም ጥብቅ የሚያደርጋትን ልብስ ለብሳ ትሂድ አላሉ። እንዲያውም በኪታባቸው ላይ የጠቀሱት ምንድን ነው፣ እንኳን ሴት ልጅ አይደለም ወንድ ልጅ እንኳን የሰውነቱን ቅርጽ የሚያሳይ ልብስ ለብሶ መሄድ አይችልም፣ ክልክል ነው ያሉ። ኢንሻአላህ ለመጨረሻ ለህዝበ ሙስሊሙ የማስተላልፈው ምንድን ነው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደዚህ አይነት ሰዎች ወደ ጀሀነም በር የሚጠሩ ሰዎች እንደሚመጡ ተናግረዋል። አሁን ያለንበት ዘመን ዘመኑ የከፋበት ብዙ ሰዎች በተለያየ አይነት ሁኔታ ጥሪ የሚያደርጉበት ሐቅን ሳይዙ ሰውን ወደ ሐቅ የሚጠሩ መስለው ቁርአንና ሐዲስን የያዙ መስለው ባልተፈለገበት አይነት ባልሆነ አይነት ሁኔታ እንፈስራለን እያሉ እየፈሰሩ ሰውን ሌላ ነገር ውስጥ የሚከቱበት ሁኔታ ነው ያለ ነው። ለምሳሌ ተፍሲር ሳይቀራ መጽሔትን ብቻ በማንበብ መጽሔትን ብቻ አንብቦ ወይም ደግሞ ከጎግል ላይ ማንነቱ የማይታወቅ ሰው የለቀቀውን ወይም ደግሞ በተለያየ አይነት ሁኔታ ያንን ብቻ አነበብኩ ብሎ ተነስቶ ምን ያደርጋል? ሰውን ሐቅ መንገድ ነው ኑ እያለ ወደ ጀሀነም እሳት የሚመራበት ዘመን ያለ ነው። እንደዚህ አይነት ዘመን ስለሚመጣ ተጠንቀቁ ብሏል አሽረፍ አልኸልቅ ታላቁ ሰው ማለት ነው። ፈመን ኢተበዐሁም መን ኢስተጃበሁም፣ እነሱን እኮ ጥሪያቸውን የተከተለ ሰው ጥሪያቸውን ተቀብሎ የተከተላቸው ሰው ቀዘፉሁ ፊሃ አሉ አይ ፊናር፣ በጀሀነም ውስጥ ይከቱታል አሉ። እንደዚህ አይነት ሰዎች ይናገራሉ። ምን አሉ ሰይዳችን ሙናሱን አሉ፣ ወደፊት እኮ ሰዎች ይመጣሉ አሉ። ምን አይነት ሰዎች? የተከለሙ ነቢ አልሲነቲና፣ በእኛ ምላስ ይናገራሉ አሉ። ማለትም አላህ እንዲህ አለ ረሱል እንዲህ አሉ እያሉ በእኛ ምላስ ይናገራሉ አሉ። የተከለሙ ነቢ አልሲነቲና፣ በምላሳችን አላህ እንዲህ ይላል ሰይዳችን እንዲህ ይላሉ ብሎ በሚያወሩበት ሰዓት ሐቅን መንገድ የያዙ አላህን ፈሪ ተቅዮች ነቅዮች ይመስላሉ፣ ነገር ግን አይደሉም አሉ ሰይዳችን። ምን አሉ? ወሁም ዱዓቱን ኢላ አብዋቢ ጀሃነም፣ እነሱ እኮ ወደ ጀሃነም የሚጠሩ ሰዎች እንደሆኑ ነው የተናገሩት። እነሱን የተከተላቸው እዛ ውስጥ እንደሚከቱት ነው የተናገሩት። ውጭ ያላችሁ ወንድም እህቶቻችን ታውቃላችሁ፣ ውጭ ሀገር እንሄዳለን ዳዕዋ እናደርጋለን ብለው ምን እየሰሩ እንዳሉ፣ እናንተኑ ገንዘባችሁንም እየበዘበዙ እንዳሉም ታውቃላችሁ። ለሙስሊሙ እከሌ ታሰረ፣ እከሌ ታሟል፣ እከሌ ዘመድ ለመጠየቅ ወደ እንደዚህ ቦታ ሊሄድ ነው፣ እከሌ እንደዚህ ነው፣ እከሌ እንደዚህ፣ እከሌ እከሌ ኡስታዝ እያሉ በእነሱ ስምን የተለያየ ገንዘቦች ስብሰባ እየተደረገ ምንድን ነው የሚደረገው? እስቲ ለህዝበ ሙስሊሙ ተብሎ ይዋጣል። ህዝበ ሙስሊሙ ምንድን የተደረገ ምን ተጠቀመ? እስቲ በዚህ ገንዘብ እከሌ ታመመ ይባላል፣ እከሌ ዘመዱን ሊጠይቅ ነው ይላሉ። ከወንድም ከእህቶቻችን ላባቸውን ጠብ አድርገው ያወጡትን ገንዘብ የሚበዘብዙ ይሄ ነው ሓላቸው፣ ይሄ ነው ሁኔታቸው። ለዱንያ ጥቅማ ጥቅም ሲሉ ዲናቸውን ይሸጡታል። ዲን አግላ ሸይ ነው እኮ ውድ የሆነ ነገር ነው። እንዴት በብር ይሸጣል? በዱንያ እንዴት እንሸጠው እንችላለን? ሊዛሊከ እንሻአላህ ተጠንቀቁ፣ ከእንደነዚህ አይነት ሰዎች ተጠንቀቁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ዲንን የሚወሰደው በመማር ብቻ ነው። መጽሔት በማንበብ ከጎግል ላይ ማንነቱ በማይታወቅ የሆነን ሰው ማን ነው? ማንነቱ የማይታወቅ ዝም ብሎ ብቻ ይለቃል። ከዛ በኋላ ያንን ተቀብለን አህለን ወሰህልን ዘራፍ የምንልበት ሁኔታ አለ። ላይምሺ ሀከዛ፣ እንደዚህ አይደለም። አሽረፉል ኸልቅ ያስተማሩት መንገድ አለ። ያንን መውሰድ ያለብን። ኢነ ሀዘ ልዒልመ ዲን፣ ይሄ እኮ የምንማረው የምንወስደው ምንድነው? የዲናችንን ነው። ፈንዙሩ ዐመን ተእኹዙነ ዲናኩም፣ ዲናችሁን የዲናችሁን እውቀት ደግሞ ከማን እንደምትወስዱ ተመልከቱ እንጂ። ዝም ብለን ማግበስበስ የለብን። ሐቅና ባጢሉን ለመለየት አላሁ ስብሓነሁ ወተዓላ አቅልም ሰጥቶናል። በአቅላችን እየተጠቀምን መሄድ ያለብን ማለት ነው።
ወለሁም ቁሉቡን ላ ያዕቅሉነ ብህ ይላል አላህ። እነሱ አቅል አእምሮ አላቸው፣ ልብ አላቸው፣ ግን አያስተነትኑበትም ይላል። ፈኢዘን እንሻ አላህ አላበዛባችሁም። ይህንን አደራ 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 በዱዓችሁም እንዳትረሱን። ወላሁ ስብሓነሁ ወተዓላ አዕለሙ አሕከም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።